ሰላም ውድ የምንታ ቲዩብ ተከታታዮች እንዴት ናችሁ? እንኳን ወደ ምንታ ቲዩብ በሰላም መጣችሁ። ዛሬ ይዘንላችሁ የመጣ ነው በጣም አንገብጋቢ የሆነ ጉዳይ ነው። እሱ ምንድነው? ፊታችንን እያስረጀ እያበላሸ የሚገኝ ድርጊታችንን ነው። እኛ ያሳመርነው የመሰለን ግን በማወቅም ይሁን ባለማወቅ ፊታችንን እያበላሸነው ነው ያለነው። ስለዚህ ይህን ድርጊት ዛሬ ምንድነው የሚለውን እናወራለን፣ እንነጋገራለን። የሚጠቅማችሁን ሐሳብ ትወስዳላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ድርጊቶቹ ምንድናቸው ለምትሉ አንደኛና በጣም ብዙ ሰው ላይ የምናየው ችግር ምንድነው? ከሶሻል ሚዲያ ሊሆን ይችላል፣ ከቅርብ ሰው ሊሆን ይችላል። በጣም ይሄ ነገር ጠቃሚ ነው፣ እኔ ጠቅሞኛል፣ ፊቴን በጣም ልጅ አስመስሎታል፣ ፊቴን በጣም አሳምሮታል እያሉ የሚነግሯችሁን ነገር በሙሉ ፊታችሁ ላይ መሞከር ማስወገድ መቻል አለባችሁ። አንድ ሰውን የጠቀመ እናንተን ይጠቅማል ማለት አይደለም። አንዳንድ ሰዎች የእውነት ጠቅሟቸው ሊነግሯችሁ ይችላሉ። አንዳንድ ሰዎች ደግሞ ገንዘብ ለመስራት በሶሻል ሚዲያ ዝም ብለው ሊያወሩ ይችላሉ። አንዳንድ ሰውን ጠቀመ ማለት እናንተን ጠቀመ ማለት አይደለም። ቆዳችን በጣም የተለያየ ነው። ስለቀላን ወይም ጠይም ስለሆንን ወይም ስለጠቆርን ቆዳችን ተመሳስሏል ማለት አይደለም። በጣም የተለያየ ነው። ስለዚህ እነዚህ ነገሮች ማስወገድ መቻል አለባችሁ። የሆነ የተመቻችሁ ወይም ደግሞ ሞክራችሁት የጠቀማችሁ ነገር ካለ እሱን ቀጥሉት፣ እሱን ተጠቀሙበት። ግን ሁሉንም በተጠቀማችሁ ቁጥር ፊታችን በጣም እየተበላሸ ነው የሚሄደው። ይሄንን የምነግራችሁ የእውነት የሆነ ነገር ነው። ብዙ ሰዎች ተጠቅመው በጣም ብዙ ነገር ተጠቅመው ተጎርተው ያየሁት የሰማሁትን ነው የምነግራችሁ። ስለዚህ እናንተ ላይ ከመድረሱ በፊት ጥንቃቄ ማድረግ አለባችሁ። ሁሉንም ነገር በሞከራችሁ ቁጥር ፊታችሁ እየሳሳ ከዛ ፊታችን ከሳሳ ደግሞ ቶሎ ያረጃል፣ ፀሐይ መቋቋም አይችልም እና ሌሎች ነገሮችን ፊታችሁ ላይ አላስፈላጊ ነገሮች ይወጣሉ። ስለዚህ ይሄንን ልማዳችሁን መቀነስ መተው መቻል አለባችሁ። በጣም አደገኛ ልማድ ነው። ስለዚህ ይሄንን ነገር አስወግዱ። የመጀመሪያው ነጥባችን ይህ ነው። ይህ ምንታ ቲዩብ ነው። አብራችሁን ቆዩ። ምናነሳላችሁ ሐሳብ ጠቃሚ መስሎ ከታያችሁ ላይክ ማድረግ እንዳትረሱ፣ ሼርም አድርጉ ለሌሎችም እንዲደርስ። ሁለተኛ እና በጣም አንገብጋቢ ጉዳይ፣ በጣም አንገብጋቢ ይህ ችግር በውጭውም ዓለም በጣም ብዙ ሰዎች ላይ የተከሰተ ችግር ነው። ሀገር ውስጥም አሁን በጣም እየተስፋፋ ያለ ችግር ነው። ይህንን ነገር በተቻላችሁ መጠን የምትጠቀሙ ካላችሁ አስወግዱት፣ ተውት። ያልጀመራችሁ ካላችሁ ደግሞ እንዳትጀምሩት። ምን መሰላችሁ? ስኪን ብሊቺንግ ፕሮዳክት ይባላል። ቆዳ የሚያቀላ ፕሮዳክት ነው። ይህ ፕሮዳክት እጅግ በጣም አደገኛ ነው። በጣም አደገኛ ነው። ምን መሰለ የሚያረጋችሁ? በመጀመሪያ ሳምንት በሁለተኛ ሳምንት ፊታችሁ መቅላት ይጀምራል። ፊታችሁ ሲቀላ አብሮ ያማረ ውብ ገጽታ እየሰጣችሁ ነው የሚመጣው። ከዛ በኋላ ምንድነው የሚያደርገው? እስከ ወር ድረስ እስከ 2 ወር ድረስ ምንም ሳይድ ኢፌክቱ ላታዩ ትችላላችሁ። ያማረ ፊት፣ የቀላ ፊት። ነገር ግን ፊታችሁ ቀልቶ ሌላው ሰውነታችሁ እየጠቆረ የሁለት ሰው የሚመስል ገጽታ ነው የሚኖራችሁ። ከዛ በኋላ ምንድነው የሚያደርገው? ፊታችሁን እያሳሳው ይመጣል። ከሳሳ በኋላ ፀሐይ ላይ ልውጣ ብትሉ እንኳን ትንሽዬ ፀሐይ ሲነካችሁ ቃጠሎውን አትችሉትም። ይህ ምን ማለት ነው? ፊታችን ሳስቷል፣ ፀሐይ መቋቋም አይችልም ማለት ነው። ከዛ ምን ያደርጋል? ፊታችን ላይ ጥቋቁር ነጠብጣቦች፣ ማዲያቶች በጣም የሚያስጠሉ። ከዛ በኋላ ወደ ውጭ እንውጣ ብትሉ ራሱ በጣም የሚያስጠላ የፊት ገጽታ ነው ሊኖራችሁ የሚችለው ከዚህ በኋላ። ስለዚህ ይህ ፕሮዳክትን ደግሞ ተጠቅማችሁ አንዴ ወደ ኖርማል ፊታችን እንመለስ ብትሉ ራሱ በጣም ከባድ ነው የሚሆነው። ፊታን ታውቃላችሁ፣ አንዴ ከተጎዳ ለመመለስ በጣም ከባድ ነው። ነገር ግን
ፊትን ለመጉዳት በጣም ቀላል ነው፣ ለመመለስ ደግሞ በጣም ከባድ ነው። ይህንን አውቃችሁ ስኪን ብሊቺንግ ፕሮዳክት የሚባሉትን ከመጠቀም ራሳችሁ መቆጠብ መቻል አለባችሁ። ኢትዮጵያ ውስጥ ብዙ ፋርማሲዎች ውስጥ ብዙ ሱፐርማርኬቶች ውስጥ እያየው ነው። በጣም ብዙ አይነት ስኪን ብሊቺንግ ፕሮዳክቶች እያየን ነው። እነሱን ስጠይቋቸው ምንድነው የሚሉት? አሪፍ ነው ተጠቀሙት ምናምን ይላሉ። በማወቅም ይሁን ባለማወቅ እንደዛ ይላሉ። ነገር ግን እኔ በትክክል አይቼው ነው የምነግራችሁ። አይቼው ጉዳቱን አይቼው ነው የምነግራችሁ። ስለዚህ እንደዚህ አይነት ነገር የምትጠቀሙ ካላችሁ አቁሙ። ያልተጠቀማችሁ ካላችሁ ደግሞ እንዳትጀምሩት። ይህ አንገብጋቢ የሆነ ችግር ነው። እንደዚህ አይነት ነገር ከመጠቀም ራሳችሁን ቆጥቡ እንላለን። ምንታ ቲዩብ ነው። አሁንም አብራችሁን ቆዩ። ሰብስክራይብ ማድረግ እንዳትረሱ። ወደ 3ኛው ነጥባችን ስንመጣ የምንጠቀመው ሳሙና። ብዙ ጊዜ የተለያየ ሳሙና ሰው እየቀያየረ ሲጠቀም እናያለን። ሳሙናዎች የራሳቸው ኬሚካል አላቸው። እነዛ ኬሚካል ደግሞ ፊትን በጣም ይጎዳሉ። ስለዚህ የተለያየ ሳሙና ከመጠቀም መቆጠብ አለብን። እነዛ ኬሚካሎች የተለያየ ሳሙና በምንጠቀም ጊዜ ፊታችን እየሳሳ ቀደም እንዳልኳችሁ እየሳሳ ከዛ ዳሜጅ እየሆነ ነው የሚሄደው እና ፊትን መመለስ ከባድ ስለሆነ የተለያየ ሳሙና አትጠቀሙ። አንዴ የጠቀማችሁ ሳሙና ካለ እሱን ሁልጊዜ ተጠቀሙት። ስለዚህ ብዙ ሳሙና ከመጠቀም ራሳችሁን ቆጥቡ። ፊታችሁን የላብራቶሪ አይጥ አታድርጉት። የመጨረሻው ነጥብ ምን መሰላችሁ? ፊታችሁን በቀን ስንት ጊዜ ነው የምትታጠቡት? ማስወገድ ያለባችሁ ፊታችሁን በቀን በጣም ብዙ ጊዜ የምትታጠቡ ሰዎች አላችሁ። ይህን ድርጊታችሁን ማስወገድ መቀነስ መቻል አለባችሁ። በጣም ብዙ ጊዜ ስትታጠቡት ፊታችሁ እየሳሳ ነው የሚመጣው። ፊታችሁ ወዛም የሆነ ሰው 3 ጊዜ በቀን ብትታጠቡ በሳሙና ጥሩ ነው። ምክንያቱም ወዝ ሲበዛ ብጉር ሊያመጣ ስለሚችል። ፊታችሁ ደረቅ የሆነ ሰው ብትችሉ በባዶ ያለ ሳሙና ብትታጠቡ በቀን 2 ጊዜ፣ ካልሆነ ደግሞ በሳምንት 3 ጊዜ በሳሙና፣ የቀረውን ቀን ደግሞ በውሃ ብቻ ብትታጠቡ በጣም ያማረ ውብ ፊት እንዲኖራችሁ ያደርጋል። ይሄንንም ካየሁት ነው የምነግራችሁ። ስለዚህ እነዚህ ያነሳውላችሁን ሀሳብ ያነሳውላችሁን ነጥቦች ተጠቀሙበት። በእርግጠኝነት ውጤቱን ታያላችሁ። ምንታ ቲዩብ ነው። ሰብስክራይብ፣ ላይክ ኤንድ ሼር አድርጉን። ቻው